Anchi Hoye ስኪል ላሳያችሁ። ይሄኛው የመጀመሪያው ኦክታቭ ሲሆን በዚህኛው ቱቶሪያል እንግዲህ ማሳያችሁ Anchi Hoye ስኬልን በጊታር ላይ በሁለት ኦክታቮች ወይም ሁለት ኦክታቮች ላይ እንዴት ነው የምንሰራ ነው። የመጀመሪያ ጣታችሁን የመሃል ጣታችሁን ማለት ነው ሶስተኛው ፍሬት ላይ ታስቀምጣላችሁ። የትኛውን ፍሬት ላይ ማድረግ ትችላላችሁ። ሜቢ ከዚህ ኤክሰርሳይዝ ጋር አብሮ ለመሄድ እኔ እንደማደርገው ታደርጋላችሁ። ከዛ በኋላ ሁለተኛውን የቀለበት ጣታችሁን ከዛ ወደ ታች መውረድ ማለት ነው። ከዛ በኋላ ወደ ሁለተኛ ሄዳለ ከኔ እንደማደርገው። እንግዲህ የመጀመሪያውን ስኬል አገኘን ማለት ነው። ሁለተኛው ደግሞ ሁለተኛው ኦክታቭ የምንለው በምልክት ጣታችሁ ሶስተኛው ክር ላይ ማለት ነው። ከዛን ሁለት ትዘሉና ወደዚህኛው ትመጣላችሁ። ከዛን የመጨረሻውን መድገም ትችላላችሁ ማለት ነው። አሁን ያሳየዋችሁን አንድ ላይ ለመስራት አንድ ላይ እንደዚህ ይሰራል ማለት ነው። ቀስ አድርጌ ሁሉንም ስጫወታቸው በጣም ደግሞ ሳወርድ